Diana. Sidney Sheldon. ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ. ዳና. ቴይለር ዊንትሮፕ በማህበረሰቡ ዘንድ ያለው ስምና በቅርብ ሰዎች ዘንድ ያለው መልክ ፍጹም የተለያየ ነው። ስለ ስሙ ብሎ የሚሰራው ስተት ሳይበቃው ስተቱን ለማረም የሚሄድበት መንገድ ፍጹም ጨለማ ገጽ ያለው መሆኑን የሚያሳይ ነው። ድብቁ ሚስጥር አሁንም እንደቀጠለ ነው። ዳና ክፍል 26 እነሆ። ዳና ወደ ቤቷ ደወለች። እንዴት አመሸሽ ሚስ ዳሊ? ወይዘሪት ኢቫንስ ድምጽሽንም በመስማቴ ተደንቄያለሁ። እናም እንዴት ነው? በጣም ቆንጆ ነው። ከማል እንዴት ነው? ችግር አለ? አረ ሰላም ነው ከናፍቆትሽ በቀር። እኔም ናፍቆኛል። ታገናኘኝ? እንቅልፍ ቢጤ ወስዶታል። ትቀሰቅሽልኝ? በመገረም እንዲያለች። ከዚህ በፊትም ደውዬ እንቅልፍ ይዞታል ብለሽኛል። አዎ አየሽ፣ ጉብሉ ከትምህርት ቤት ደክሞት ስለሚመጣ ሁሌ ይፈዛል። ለዚህ ደግሞ መድኃኒቱ እንቅልፍ ነው። ገባኝ። ደህና እሺ፣ እንደምወደው ንገሪልኝ። ነገ ደውላለሁ። ከሩሲያ ስመለስ ድብ ይዤልህ እመጣለሁ በይልኝ። ድብ? ጥሩ፣ መቼስ በጣም እንደሚደሰት ነው። ዳና ለሮጀር ሃድሰን ደወለች። ሮጀር፣ ውለታ ካልዋልክልኝ እጣልሃለሁ። የምችለው ከሆነ ሞስኮ ስለምሄድ በሞስኮ የአሜሪካ አምባሳደር የሆኑትን ኤድዋርድ ሃርዴን በግል ላነጋግራቸው ፈልጌ ነበር። መቼስ በደንብ እንደምትተዋወቁ እርግጠኛ ነኝ። እንደውም እኔም አሁን ፓሪስ ነው ያለሁት። መግቢያውን እንዴት እንደሆነ ደብዳቤ ጽፈህ ፋክስ ብታደርግልኝ እንዴት አደንቀሃለሁ። የተቻለኝን ሁሉ አደርጋለሁ። እንደውም እደውልለትና እንዲተባበርሽ አደርጋለሁ። በጣም አመሰግናለሁ ሮጀር። እለቱ የአዲስ ዓመት ዋዜማ ነበር። ዳና ቀኑን ተከትሎ የሆነ ነገር አስታወሰችና ደነገጠች። ምክንያቱም ከዚህ በፊት ሰርጓን በአዲሱ ዓመት ዋዜማ ላይ ለማድረግ ፍላጎቱ ነበራትና ለራሷም ጄፈረ ቶሎ ድረስልኝ አለችና ኮቷን ለብሳ ክፍሉን ለቃ ወጣች። በሩ ጋር ስትደርስ የበሩ አስተናጋጅ ሚስ ኢቫንስ ታክሲ ፈለግሽ አላት። የለም አልፈለግኩም አለችው። የትም መሄድ አላስፈለጋትም ነበር። አቤት አቤት፣ ይሄ ለነጠላ የሚሆን ከተማ አይደለም ስትል ተማረረች። ጂን ፓልሃርት ቤተሰቡን ለመጠየቅ ሄዷል። መንሸራሸር ስትጀምር ስለ ጄፍና ራሄል ምንም አይነት ሐሳብ ላለማሰብ ሞከረች። ከዚያም በቤተ ክርስቲያኑ አጠገብ ስታልፍ በሩ ተከፍቶ ስላየች ሳታስበው ወደ ውስጥ ገባች። የቤተ መቅደሱ የውስጥ ምስሎችና የጸጥታውን ድባብ ስታጤነው በልቧ ሐሴት አደረገች። የሰላም መንፈስ ሰረጸባት። ወደ አግዳሚ ወንበር ጠጋ ብላ በመቀመጥ በልቧ ትጸልይ ገባች። ዳና በጎዳና ላይ ለመንሸራሸር ፈልጋ ልክ እኩለ ሌሊት ላይ ወጣች። የአዲሱን ዓመት ዋዜማ ለመቀበል ይመስል የፓሪስ ከተማ በተለያዩ ርችቶችና ፍንዳታዎች እየተናጠች ነው። በሐሳብም ከመብሰልሰል ወደ ትውልድ አገሯ ነጎደች። ጄፍ በአሁኑ ሰዓት ምን እንደሚያደርግ የሚነግራት ቢኖር ታደንቀው ነበር። ይህኔ እሱና ራሄል ፍቅር እየሰሩ ይሆናል። እስካሁን ደግሞ አልደወለልኝም። እንዴት ነው ነገሩ? ለርሰው ወይስ የዛሬው ምሽት ለእርሱ ልዩ ቀኑ ነች? በዳና የሆቴል ክፍል ወለል ላይ ቁምሳጥኑ አጠገብ ከቦርሷ ሾልካ የወደቀችው ሞባይል ስልኳ ያለማቋረጥ ጥሪ ታሰማለች። ዳና ተመልሳ ወደ ማረፊያ ሆቴሏ ስትገባ ከጠዋቱ 3 ሰዓት ሆኖ ነበር። ወደ ክፍሏም እንደገባች ልብሷን አወላልቃ እየተንገዳገደች ሄዳ መኝታዋ ላይ ዘፋለች። መጀመሪያ ላይ እንደ አባት የምታየው አሁን ግን ጄፍ ብላ የምትጠራው ይህ ፍቅረኛዋ ልክ እንደ ግድግዳ ምንጣፍ ፊቷ እየተደቀነባት ሕይወቷን እረፍት ነሳት። እኔ ለራሴ ይቅርታ አይሰማኝ ስትል ማለች። ነገር ግን ይሄ ልክ የሰርግ ዕለት ምሽት ቢሆንስ? ኦ ጄፍ፣ ለምን አልደወልክልኝም? ተኝታ መንሰቅሰቅ ጀመረች።
በሳቤና አየር መንገድ ወደ ሞስኮ የተደረገው በረራ 3 ሰዓት ተኩል ሰዓት ወሰደ። ዳና አብዛኞቹ ተጓዦች ሞቅ ያሉ ልብሶችን መልበሳቸውን እንዲሁም አብዛኞቹ የሻንጣ መስቀያዎች በካፖርት ባርኔጣና ሻርፖች መታጨቃቸውን አስተዋለች። በደንብ ደራርቤ መልበስ ነበርብኝ ዳና አሰበች። ግን ሞስኮ ካንድና ከሁለት ቀን በላይ አልቆይም። ያንቶኒ ፐርሲኮን አባባል ልትረሳ አልቻለችም። ዊንትሮፕ ማለት እብድ ነው። በስልክ ደጋግሞ ያለው የራሻዎች እቅድ መቀጠል አለበት። አሁን ደግሞ ብዙ ስለተጓዝን ምንም ሊያቆመን አይችልም። ዊንትሮፕን አስጨንቆ የያዘው እቅድ ይሆን? ወዲያው ደግሞ የሞስኮ አምባሳደር ሆኖ ተሾመ። የማገኘው መረጃ በበዛ ቁጥር ትርጉም ያጣል ስትል ዳናው ጠነጠነች። ቬርማይ ቲየቴቮ ሁለተኛ የተባለው የራሻ ዓለም አቀፍ አውሮፕላን ጣቢያ ለዳና እስከሚያስገርማት ድረስ በቱሪስቶች ተሞልቷል። አንድ ጤነኛ ጭንቅላት ያለው ሰው እንዴት በክረምት ራሻን ይጎበኛል? በማለት ተገረመች። ዳና በሻንጣ ማስተላለፊያው ስትደርስ አጠገቧ የቆመ ሰው አድብቶ በሚስጥር ያያት ነበር። የዳና ልብ ድው ድው ማለት ጀመረች። እዚህ መምጣቴን አውቀዋል አለች። ግን እንዴት? ሰውየው ቀረባት። ዳና ኢቮንስ፣ በጣም ወፈር ያለ የስሎቫክ ቅላጽ ያለው የንግግሩ ዘዬ። አቤት። በሰፊው ፈገገና በስሜት በጣም እኮ ነው የምታስደስችኝ። አድናቂሽ ነኝ። ሁሌ በቲቪ አይሻለሁ። ዳና ትንሿ ልቧ አረፍ አለ። አሃ፣ እሺ፣ አመሰግናለሁ። ማስታወሻሽን ብትሰጭኝ በጣም ደስ ይለኛል። ደስ ይለኛል። ወረቀት አውጥቶ ፊቱ አስቀመጠና ስክሪፕቱ የለኝም አላት። አለኝ እኔ ብላ ወርቁን ስክሪፕቶና ማስታወሻ ሰጠችው። ዳና ስክሪፕቶዋን መልሳ ቦርሷ ልትከተው ስትል አንድ ሰው በድንገት ሲሮጥ ገፈተራትና ስክሪፕቶ ሲሚንቶ ላይ ወደቀ። አጎንብሳ ስታነሳው ክዳኑ ተጨፍልቋል። ማስጠገን የሚችል ይመስለኛል በማለት አሰበች። ከዚያም አተኩራ ተመለከተችው። በተጨፈለቀው በኩል ቀጭን ሽቦ አለ። ግራ በመጋባት በጥንቃቄ ሳበችው። ከሽቦው ላይ ማይክሮ ማስተላለፊያ አለ። ማመን እያቃታት አፈጠጠችበት። የት እንደነበርኩ ያወቁት በዚህ ነው ማለት ነው። ግን ማን ለምን አስቀመጠው? አብሮት ያለው ካርድ ትዝ አላት። ውድ ዳና መልካም ጉዞ ይሁንልሽ ጋንጎ። ተናደደችና ሽቦውን ቦጭቃ ወጣችው። ከዚያም መሬት ላይ ጥላ በእግሯ ረገጠችው። ለየት ባለው የላብራቶሪ ክፍል ውስጥ በካርታው ላይ ያለው ምልክት መስጫ በድንገት ጠፋ። ኦ ብሽቅ! ዳና! ከፊታቸው የWTN የሞስኮ ዘጋቢ ቆሟል። ቲም ድሩ ነኝ። ይቅርታ አረፈርኩ አይደል? የትራፊክ ቁጥሩ መሳይ ወራ። ቲም ድሩ በአርባዎቹ የሚገመት ረጅም ቀይ ጸጉርና ብሩህ ፈገግታ ያለው ሰው ነው። ውጭ እየጠበቅንሽ ነው። ማት እንደሚለን እዚህ የመጣሽው ለአንድ ወይንም ለሁለት ቀን ብቻ ነው። አዎ ልክ ነው። የዳናን ሻንጣ ነሳና ወደ ውጭ ወጡ። ወደ ሞስኮ በመኪና የተደረገው ጉዞ ልክ ከዶክተር ዚቫጎ ጋር የታየ ትዕይንት ይመስላል። ከተማው በሙሉ በነጭ በረዶ የተነከረ ይመስላል። በጣም ደስ ይላል። ዳና ጮኸች። ስንት ጊዜ ኖርክ? 2 ዓመት። ትወደዋለህ? ትንሽ ያስፈራል አላት። አንዳንድ ደንባሮችን አይቶ ቆሞ እያሳለፈ ሴቫስቶፖል ሆቴል ነው የተያዘልሽ አላት። እንዴት ነው? ያው እንደምታውቂው ነው፣ የቱሪስት ሆቴል ነው። አንድ የሚከተልሽ ሰው ስለመኖሩ እርግጠኛ መሆን ትችያለሽ። መንገዶቹ ወፋፍራም ኮትና ካፖርት ሹራብ በለበሱ ሰዎች ተጣቧል። ቲም ድሩ ዳናን አየት አደረጋትና ሞቃት ልብስ ልበሽ እንጂ ብርዱን አትችው አላት። አይ ግድ የለም፣ ነገ ተነገ ወዲያው ሀገሬ ስለምገባ አስጨንቀኝም። ፊት ለፊታቸው ቀዩ አደባባይና ክሬምሊን አሉ። ክሬምሊን ራሱ ከሞስኮቫ ወንዝ በስተግራ ዳርቻ ላይ በሚገኝ ጉብታ ላይ ነበር የተንጣለለው። አቤት ሲያምር! አዎ
እነዚህ ግድግዳዎች መናገር ቢችሉ ብዙ ልታ በሰማሽ ነበር። ቲም ከተለና በአለም ከታወቁ ህንጻዎች አንዱ ነው። ትንሹ ፕሮትቭስኪ አቀበት ከያዘው መሬት ላይ የሚገኝ ሲሆን ዳና ማድመጡን ትታ ማሰብ ጀመረች። አንቶኒዮ ሸቱንስ እንደሆነ ቴይለር ዊንትሮፕ ልጁን ገደለ ያለው ፈጠረ ቢሆንስ? የራሻ ቅር የተባለ ሱሸት ቢሆን ከምስራቃዊ ግንብ ባሻገር የሚታየው ያኛው ቀዩ አደባባይ ነው። በምዕራብ የጎብኚዎች መግቢያ ኩታፊያ ነው። ግን ቴይለር ዊንትሮፕ ራሻ ለመምጣት ለምን ተጨነቀ? እንዲያው ዝም ብሎ አምባሳደር ለመሆን አይመጣም? ቲም ይህ ለብዙ ምዕተ ዓመታት የራሽያ ኃይል የነበረ ነው። ኢቫን ጨካኙና ስታሊን ዋና ጽፌት ቤታቸውን የከፈቱት እዚህ ነበረ። ሌሊንና ክሪስቼቭም እንዲሁ ከአንድ ትልቅ ሆቴል ፊት ለፊት ቆሙ። ደረስን አለ ቲም። አመሰግናለሁ ቲም። ዳና ስትወርድ በጣም ቀዝቃዛ አየር ተቀበላት። ውስጥ ግቢ አለ ቲም። ሻንጣዎችሽን አመጣልሻለሁ። በነገራችን ላይ ዛሬ ምሽት ነጻ ከሆንሽ እራት ልጋብዝሽ እፈልጋለሁ። በጣም አመሰግናለሁ። አንድ ደስ የሚል የግል ካፌ አለ። ጥሩ ጥሩ ምግብ የሚሸጥበት ነው። ትደሰትችበታለሽ ብዬ አስባለሁ። ደስ ይለኛል። የሴቫስቶፖል ሆቴል መግቢያ ትልቅና ያጌጠ ሲሆን ብዙ ደንበኞችም ነበሩት። ከእንግዳ መቀበያ ውስጥ ብዙ ጸሐፊዎች አሉ። ዳና ወደ አንዱ ሄደች። ቀና አለና ዳና ኢቫንስ ነኝ፣ አልጋ ተይዞልኛል። ሰውየው ለደቂቃ ያህል ተመለከታትና እየተቅለሰለሰ ወይዘሪት ኢቫንስ ካርድ ሰጣትና ይህን የሙሉ ባኮን የፓስፖርት ወረቀቶን ይስጡኝ። ዳና መጻፍ እንደጀመረች ጸሐፊው በመግቢያው አካባቢ ጥግ ይዞ የቆመ ሰው አየና ራሱን በአዎንታ ነቀነቀ። ዳና የሞላችውን ካርድ ለጸሐፊው መልሳ ሰጠች። አንድ ሰው ወደ ክፍሎ እንዲወስዶ አደርጋለሁ። አመሰግናለሁ። ክፍሏ ለአንድ ጊዜ ብቻ ማርኮ የሚጠፋ አየር የነበራት ስትሆን በውስጧ ያሉት ዕቃዎች ያረጁና ለአፍንጫ የሚከብድ ሽታ ያላቸው ናቸው። አንዲት ግዙፍና ቅርጹን ያልጠበቀ ልብስ የለበሰች ሴት የዳናን ሻንጣዎች አመጣች። ዳና ጉርሻ ሰጥታ ታሰናበተቻት። ከዚያም ዳና ስልክ አንስታ 252-2451 ደወለች። ሄሎ፣ አሜሪካን ኤምባሲ ነው? እባክዎን የአምባሳደር ሃርዲን ቢሮ ቢያገናኙኝ። አንድ ጊዜ ቆዩኝ። ሄሎ፣ የአምባሳደር ሃርዲ ቢሮ ነው። ማን ልበል? ሄሎ፣ ዳና ኢቫንስ ነኝ። ከአምባሳደሩ ጋር መነጋገር እችላለሁ? ስለምን ጉዳይ እንደሆነ ቢነግሩኝ። ኦ አይ፣ የግል ጉዳይ ነው። አንዴ ጠብቁኝ። ከሰላሳ ሰከንዶች ቆይታ በኋላ አምባሳደር ሃርዲ ቀረቡ። ወይዘሪት ኢቫንስ። አቤት። እንኳን በደህና ወደ መስኩ መጣሽ። አመሰግናለሁ። ሮጀር ሃርሰን ደውሎ እንደምትመጪ ነግሮኛል። ምን ልርዳሽ? መጥቼ ላናግሮ እችላለሁ? አዎ፣ ማለቴ አንዴ ቆይኝማ። ለአጭር ጊዜ ስልኩ ተቋረጠና የአምባሳደሩ ድምፅ ተመልሶ መጣ። ነገ ጠዋት 4 ሰዓት ብናደርገውስ? በጣም ደስ ይለኛል። አመሰግናለሁ። እሺ እንግዲህ ቻው። ዳና በመስኮት ውስጥ በዚያ ቅዝቃዜና ውርጭ የሚወራጩትን ሰዎች አይታ እንዲህ በማለት አሰበች። ቲም ልክ ብሏል። ወፋፍራም ልብሶች ብገዛ ይሻላል። የጂዩኤም ዲፓርትመንት መጋዘን ዳና ካረፈችበት ሆቴል አይርቅም። ብዙ ርካሽ ዋጋ ያላቸው ዕቃዎችና ሁሉም አይነት ሸቀጦች ያሉበት ነው። ዳና ብዙ የሴት ካፖርቶች ያሉበት ክፍል አመራች። አንድ ቀይ ከሱፍ የተሠራ ካፖርት መረጠችና አብሮ ከመሄድ ቀይ ሻርፕ ጋር ገዛችው። አንድ አሻሻጭ አግኝታ ደረሰኝ አሰርታ እስከምትመጣ 20 ደቂቃ ፈጀባት። ዳና ወደ ክፍሏ ስትመለስ ውስጥ ያለው ስልክ ይጠራ ነበር። ጄፍ ነበር ደዋዩ። ሃይ የኔ ቆንጆ፣ ለአዲሱ ዓመት እንኳን በሰላም አደረሰሽ ለማለት ብደውል ስልክሽ አይነሳም። እኔ ደግሞ በቃ የት አገኛታለሁ እያልኩ ነበር። ይቅርታ ጄፍ፣ አልረሳኝማ፣ እግዚአብሔር ይባርከው ስትል አሰበች። የት ነሽ? ሞስኮ። እንዴ ምን ነው
የኔ ፍቅር በደና? አዎ ደና ነኝ ውዴ። ስለ ራሂል እስቲ ንገረኝ። አይ አሁን እንኳን ስለ እርሷ ለመናገር ገና ነው። ነገ አዲስ አይነት ህክምና እንደሚያደርጉላት ነው። በአብዛኛው ሙከራ ነው እንግዲህ፣ በጥቂት ቀናት ውስጥ ውጤት ይገለጻል። እግዚአብሔር ባደረገላት አለች ዳና። እንዴት ነው የሞስኮ ብርድ? ዳና ሳቀች። አታምነኝም እኮ ሳይቤሪያ ገባሁ ልበል እንጂ። ወይኔ ምን አለ መጥቼ ባቀለጥኩሽ። ለሌሎች 5 ደቂቃዎች ያህል እንዳወሩ ዳና ራሂል ጄፍን ስትጠራው ተሰማት። ጄፍም ሊዲኒ ቆንጆ ራሂል ትፈልገኛለች ሲላት፣ እኔ እፈልግሃለሁ ስትል አሰበችና አፈቅርሃለሁ አለችው። አፈቅርሻለሁ። በ1923 ኖቭስኪ አካባቢ የሚገኘው የአሜሪካን ኤምባሲ ጥንታዊ አንድ ወጥና የራሻ ዘበኞች በመስታወት ቤት ውስጥ ከውጭ ቆሞ የሚታዩበት ነው። ብዙ ህዝብ ተሰልፎ በትዕግስት በመጠበቅ ላይ ነበር። ዳና ሰልፉን አለፈችና ለዘበኛው ስሟን ነገረችው። ዝርዝሩን አይቶ በማረጋገጥ እንድትገባ ምልክት ሰጣት። ውስጥ በሚገኘው መግቢያ ደግሞ መስታወት ውስጥ ጥይት የማይበሳው ነው ከተቀመጡት የአሜሪካ መርከበኞች አንዲት ሴት የጥበቃ ሰራተኛ የዳናን ቦርሳ በርብራ ፈተሸችው። እሺ አመሰግናለሁ። ዳና ወደ ጠረጴዛው ሄደች። ዳና ይቫዝ አላት ከጠረጴዛው አጠገብ የነበረው ሰው። አምባሳደሩ እርሶን እየጠበቁ ነው፣ ይምጡ ከኔ ጋር። ዳና ሰውየውን ተከትላ የእብነ በረድ ደረጃ ወጣችና በትልቅ መተላለፊያ ወደ ውስጥ አልፋ ወደ እንግዳ መቀበያው ደረሰች። ዳና ስትገባም አንድ ደስ የምትል በ40ዎቹ ዕድሜ የምትገመት ሴት ሳቀችና፣ ወይዘሪት ኢቫንስ ደስ የሚል አጋጣሚ ነው። እኔ ሆፕኪንስ እባላለሁ፣ የአምባሳደሩ ጸሐፊ ነኝ። አሁን መግባት ይችላሉ አለች። ዳና ወደ ውስጠኛው ቢሮ ገባች። አምባሳደር ሀዲም ወደ ጠረጴዛው እንደተቃረበች ተነሱ። እንደምናደርሽ ወይዘሪት ኢቫንስ። እንደምናደሩ አለች ዳና። ስላነጋገሩኝ በጣም አመሰግናለሁ። አምባሳደሩ ረጅምና የደስደስ ያላቸው ፖለቲከኛ ነበሩ። በመምጣትሽ ደስተኛ ነኝ። ምን ላምጣልሽ? አይ አመሰግናለሁ፣ ምንም አልፈልግም። እባክሽ ተቀመጭ። ዳና ተቀመጠች። ሮጀር እንደምትመጪ ሲነግረኝ በጣም ነው የተደሰትኩት። ጥሩ ሰዓት ነው የምታሽው። ኧረ ይህን ስል ይከፋኛል፣ ግን በእኔና በአንቺ ይቅርና ይቺ አገር በመውደቅ ላይ ነች አሏት በረዥሙ እየተነፈሱ። ግልጽ ልሆንና ወይዘሪት ኢቫንስ በሚቀጥለው ምን እንደሚሆን አላውቅም። የ800 ዓመት ታሪክ ያላት ሀገር በመጥፋት ላይ ናት። ወንጀለኞች እየመሯት ምን ታድርግ? ዳና በጥያቄ አይነት አየቻቸው። ምን ማለታቸው ነው? አምባሳደሩ ተመልሰው በወንበራቸው ላይ ተደገፉ። ሕጉ እንደሚለው የዱማ ማንኛውም ዝቅ ያለ ስልጣን ያለው የፓርላማ አባል እንኳን ቢሆን በየትኛውም ወንጀል ተጠያቂ አይሆንም። ያም ውጤቱ የዱማው ፓርላማ በሁሉም አይነት ወንጀል ተፈላጊ የሆኑ ጋንግስተሮች፣ ጋጠወጦችና ወንጀል በመፈጸም ላይ የሚገኙ ወረበሎች የተሞላ ነው ማለት ነው። ታዲያ ማንም አይነካቸውም። ይህማ የማይታመን ነው አለች ዳና። አዎ ሩሲያውያን ጥሩ ሰዎች ይሁኑ እንጂ መንግስታቸው። እሺ ምን ልርዳሽ ወይዘሪት ኢቫንስ? ስለ ቴይለር ዊንትሮፕ ልጠይቆ ነበረ። ስለ ቤተሰቡ አንድ ዜና እየሰራው ነበረ። አምባሳደር ሀርዲ በሐዘን ራሳቸውን ነቀነቁ። ዳና፣ ሲድኒ ሼልደን፣ ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና የፋና ብሮድካስቲንግ ኮርፖሬት ዳና ተከታታይ የሬዲዮ ትረካ ያደመጣችሁትን ይመስል ነበር። ተከታዩን ክፍል በቀጣይ የትረካ ሰዓታችን ይዘን እንቀርባለን።